ተመልካች ወቻችን ሰበር ዜናለን የግንቦት ሰባት ዋና ጻፊ አንቶ አንዳርጋቸው ጽጌ በየመን የጸጥታ ኃይሎች ቁጥጥር ስር መዋላቸው ተገለጸ። ግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ የአቶ አንዳርጋቸው ጽጌን መታሰር በማስመልከት ባወጣው መግለጫ የመን አቶ አንዳርጋቸው ጽጌን እንድትለቅ የጠየቀ ሲሆን አሳልፋም እንዳትሰጥም አሳስቧል። ግንቦት ሰባት አቶ አንዳርጋቸው ጽጌ በየመን ባለስልጣናት እገታ ላይ መሆናቸውን በማስመልከት የወጣ መግለጫ በሚል ርዕስ ዛሬ ሰኞ ሰኔ 23 ቀን 2006 ዓ.ም በበተነው መግለጫ እንዳስታወቀው አቶ አንዳርጋቸው ጽጌ በየመን የጸጥታ ሰራተኞች በቁጥጥር ስር የዋሉት ከሳምንት በፊት ሰኔ 16 ቀን 2006 ዓ.ም ሲሆን ለአንድ ሳምንት ያህል ውስጥ ለውስጥ የተደረገው ጥረት አለመሳካቱንም ንቅናቄው አስታውቋል። አቶ አንዳርጋቸው ጽጌ በሀገራችን ኢትዮጵያ ፍትህ ነጻነትና ዲሞክራሲ እንዲሰፍን ጊዜውን እውቀቱንና ጉልበቱን ብቻ ሳይሆን ህይወቱንም አሳልፎ ለመስጠት የተዘጋጀ ዝግጁነቱንም በተግባር ያሳየ የኢትዮጵያ የቁርጥ ቀን ልጅ ነው ያለው የግንቦት ሰባት መግለጫ አቶ አንዳርጋቸው ጽጌ የመን ውስጥ የተያዙት ወደ ሌላ ሀገር ለመሻገር የመንን ያየር መተላለፊያ በማድረጋቸው እንደሆነ አስታውቋል። የየመን መንግስት እንኳንስ ለሳምንት ለሰዓታት እንኳን አቶ አንዳርጋቸው ጽጌን ለማሰር የሚያስችለው ህጋዊ መሰረት የለም ያለው የግንቦት ሰባት ንቅናቄ አቶ አንዳርጋቸው ለኢትዮጵያ መንግስት ተላልፈው ይሰጣሉ የሚል ስጋት እንዳደረበት የገለጸ ሲሆን የመን ይህንን እርምጃ ከወሰደች በሁለቱ ሀገራት ዘላቂ ግንኙነት ላይ ችግር ሊያስከትል እንደሚችልም አሳስቧል። አቶ አንዳርጋቸው ጽጌ ለኢትዮጵያ መንግስት ተላልፈው ቢሰጡና በአካላቸው በመንፈሳቸው እንዲሁም በህይወታቸው ላይ ለሚከተለው ጉዳት የኢትዮጵያ መንግስት ባለስልጣናትን ዋጋም የሚያስከፍል የበቀል እርምጃ እንደሚወስድም ንቅናቄው አስጠንቅቋል። ትግላችን መስዋዕትነትን እንደሚያስከፍል እናውቃለን። ከዚህ በፊትም ብዙ ጓዶቻችን መስዋዕትነት ከፍለዋል። ወደፊትም ብዙ መስዋዕትነት መከፈሉ የማይቀር ጉዳይ ነው በማለት መግለጫውን የቀጠለው የግንቦት ሰባት ንቅናቄ ሲያጠቃልልም አሁን በአቶ አንዳርጋቸው ላይ የደረሰውና ወደፊትም ሊደርስ የሚችለው ጉዳት ምሬታችንን በማብዛት ቁጣችንንና ዝግጁነታችንን ከማጠንከር በስተቀረ ቅንጣት ታክል ወደኋላ እንደማናፈግፍግ ለመላው የኢትዮጵያ ሕዝብ ለአባላቶቻችንና ለደጋፊዎቻችን ሁሉ መግለጽ እንወዳለን ብለዋል።